የኢትዮጵያ ኤምባሲ ፖድካስት በጥራት በጥንቃቄ የምናቀርባቸውን ዝግጅቶቻችንን በማንኛውም ሰዓት ዜና ቦታ ርቀት ሳይገድቡ በስፖቲፋይ በአፕል ፖድካስት በስፕራውት በአይሃርት ሬዲዮ በቱነን እንዲሁ በፌስቡክ እና በዩቲዩብ ገጾቻችን መከታተል ይችላሉ። የኢትዮጵያ ኤምባሲ ፖድካስት የኔም ያንተም ያንቺም የሁላችንም ነው። ኑ በጋራ ቤታችንን እንገንባ። የኢትዮጵያ ኤምባሲ ፖድካስት በዋሽንግተን ዲሲ። ጤና ይስጥልን። እንኳን ወደ ኢትዮጵያ ኤምባሲ ፖድካስት በደህና መጣችሁ። ከመሰንበቻው አሜሪካና ኢትዮጵያን እንዲሁም በአሜሪካ የሚኖሩ ኢትዮጵያውያንን የተመለከቱ ትኩረትን የሚስቡ ጉዳዮች ሲከናወኑ ቆይተዋል። አሁንም ድረስ እነዚህ ጉዳዮች ምንድናቸው? የዛሬ ፖድካስታችን የሚመለከታቸው ይሆናሉ። በአሜሪካ ኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፍጹም አረጋ የዛሬ እንግዳችን ናቸው። አምባሳደር አመሰግናለሁ። እኔም አመሰግናለሁ። እንግዲህ ከመሰንበቻው ፕሬዝዳንት ባይደን ሴናተር ክሪስ ኮንሰን ወደ ኢትዮጵያ ልከው ነበር። በተጨማሪም በተለያዩ የአሜሪካ ግዛቶች የሚኖሩ ኢትዮጵያውያን የተለያዩ ሰልፎችን ሲያካሂዱ ነበር የሰነበቱት። አሁንም ድረስ በእነዚህ ጉዳዮች ላይ ጥቂት ቆይታ ይኖረናል። ዛሬ ወደዛ ከመላፋችን በፊት ግን የኮቪድ-19 ክትባትን ሲወስዱ የሚያሳይ ፎቶ በፌስቡክ እና ትዊተር ገጾ ላይ አይቻለሁ ሰሞኑን። አዎ ትክክል ነው። እንግዲህ መርፌውም አያመም የሚወስዱም በጣም ትንሽ ደቂቃ ነው። የኮቪድ ወረርሽኝ የዓለማችን ትልቅ ስጋት ሆኖ ከአንድ አመት በላይ ቆይቷል እና በአሁኑ ሰዓትም ስጋትን ሆኖ እንደቀጠለ ነው። እንዲሁ ለማስታወስ ያህል በአሜሪካ ብቻ ከ550,000 ሰው በላይ ህይወት ቀጥፏል። እንዲሁም በኢትዮጵያ ከ2800 በላይ ሰው ህይወት ቀጥፏል። በአሁኑ ሰዓትም ክትባቱ የተገኘና እንቅስቃሴ እየተደረገ ቢሆንም አሁንም አሳሳቢነቱ እንደቀጠለ ነው። ክትባቱ ለማግኘት በተለያየ መልኩ ጥረትና ረቆይተን እዚህ ዋሽንግተን ዲሲ የምንገኝ ዲፕሎማቶችና መላው ሰራተኞች ከነቤተሰቦቻችን ክትባቱን ድላግንተን ባንድ ላይ እዚሁ በኤምባሲ ተሰባስበን ወስደናል። ከተከተብንም በኋላም ከመከተባችን በፊት እናደርግ የነበርናቸውን ጥንቃቄዎች እንድናደርግም በሐኪሞች ተነግሮናል። ስለዚህ በዚህ አጋጣሚ ማሳሰብ ፈልገው በዚህ በአሜሪካን ሀገርም ሆነ በሌሎች አካባቢዎች እንዲሁም ኢትዮጵያ ውስጥ የመከተብ ድሉን ላገኙ ሁሉ በተለያየ መልክ በአፍራሽነት የሚነገሩ ነገሮችን ሳንቀበል የጤና ሙያተኞች በሚመክሩን መሰረት ክትባቱን በመውሰድ ራሳችንና ቤተሰቦቻችንን አገራችንን መጠበቅ አለብን ማለት ነው። ዛሬ ወደ ተገናኘንበት ርዕስ እናልፍ። የፕሬዝዳንት ባይደን የቅርብ ወዳጅ የሆኑት ክሪስ ኮንስ የፕሬዝዳንቱን መልእክት ይዘው ኢትዮጵያ ነበሩ። ከዚህ ቆይታ በኋላ የታየ የአቋም ለውጥ አለ ወይ? እንደገናስ አዲሱ የባይደን አስተዳደር ከትራምፕ አስተዳደር በተለየ ኢትዮጵያ ላይ የሚያራምደው ፖሊሲ አለ ወይ? አዲሱ የባይደን አስተዳደር የዲሞክራት አስተዳደር ነው። በዚህ የተነሳ ያው ዲሞክራሲን በዓለም ላይ ማስፋፋት ዋነኛው ግብ አድርጎ ነው የሚንቀሳቀሰው። ሌሎችም መለያዎች አሉት። በምርጫ ወቅት ሲቀሳቀስ እንደተከታተል ነው የኮቪድ መቆጣጠርን ዋነኛ እንቅስቃሴ አድርጎ ነው ያዘው፣ በዋናነት በሀገር ውስጥ ከዛም በአለም ላይ ድጋፍ ማድረግ በሚል ማለት ነው። መልቲላተራሊዝም ወይም ደግሞ የብዙሃንን መድረኮች ደግሞ በአግባቡ መጠቀምም መታወቂያው ነው። ሌላው ሰብአዊነትን እና ውጤታማ ኢሚግሬሽን ስርዓትን መፍጠርም ሌላው ነው። ከአጋርና ወዳጅ ሀገሮች ጋር ግንኙነትን ማደስ በሚል የሚከተሉት አለ። የአየር ንብረት ለውጥን መዋጋትና ታዳሽ ኃይል እንቅስቃሴ ላይ መሳተፍም ዋነኛው የሚያቀነቅኑት ነው። በቴክኖሎጂ ዘርፍ ያላቸውን ቀዳሚነት መያዝና ከቻይና ጋር ያላቸውን ፉክክር በብቃት መምራት የሚሉትም ይገኙበታል ማለት ነው። እና እነዚህ ነገሮች ስናያቸው አሁን ለምሳሌ ካለንበት ሁኔታ ጋር በጣም የሚዛመደው ዲሞክራሲን እና ሰብአዊ መብትን ማስፋፋት ጋር ተያይዞ ያለው አጀንዳችን ኢትዮጵያ ውስጥ ቀደም ሲል የትራምፕ አስተዳደር በነበሩበት ጊዜ ለአፍሪካ ምንም ትኩረት ያልተሰጠበት ጊዜ ነው የነበረው። ሀገራችንም ውስጥ የዛሬ 3 አመት ብዙሃኑ የተቀበለው ለውጥ በሚመጣበት ሰዓትም ያንን ለውጥ ደግፎ በመሄድ በኩል ብዙም የሚታይ ነገር አልነበረም። በአንጻሩ ታላቁ ህዳሴ ግድብ ድርድር ጋር ተያይዞ ለግብጽ በሚያደላ መንገድ ሀገራችን የሚያስቀይም መንገድ መከተላቸው ያው በትራምፕ አስተዳደር ኢትዮጵያ ውስጥ የታየውን እድል እንዳልተጠቀሙበት የሚያሳይ ነው ማለት ነው። የአሁኑ አስተዳደር ከታላቁ ህዳሴ ግድብ ጋር በተያያዘ ያላቸው አቋም ከቀድሞ አስተዳደር የተሻለ እንደሆነ ካሁኑ ያለው እንቅስቃሴ ያሳያል። እሱን በሌላ ጊዜ የምንመለስበት ሆኖ በሰሜን እዝ ላይ የደረሰውን ክህደትና ጥቃት ተከትሎ የተካሄደውን የህግ ማስከበር የተረዱበት አግባብ እና የተከተሉት ያለው መንገድ በዋናነት
ሰባዊ መብትና የሰባዊ ቁሳቁሶች ድጋፍ ወይም የምግብና የመሳሰሉ አቅርቦቶች ጋራ የተያያዘ ነገር እንዳለው ብናምንም አያያዙ ግን ኮንሰርቫቲቭ ሚዲያዎች ጫና ስር የወደቀ መሆኑን እናያለን። ማህበራዊ ሚዲያዎች እንዲሁም ደግሞ መደበኛ ሚዲያዎች የሚያንጸባርቁትን ሐሳብ በመግዛት ቀደም ሲል የሴኔት የውጭ ጉዳይ ኮሚቴ በጉዳዩ ላይ ሪዞሉሽን እንዲወጣ እንግስቃሴ ጀምሮ ለሴኔት የውጭ ጉዳይ ኮሚቴ ከመቅረቡ በፊት በጉዳዩ ላይኛም ዳያስፖራው እንዲያውቀው እንደመራጭ ሆኖ ተገቢውን ተጽዕኖ እንዲያሳርፍ እንዲሁም ደግሞ በእያንዳንዱ ጉዳይ ላይ የተዛቡ ሐሳቦች ስለነበሩ እነሱን እንዲያስተካክሉ ክትትል ስናደርግ ቆይተናል። ከሚመለከታቸው ሴናተሮች ጋር የሴኔት ስታፈሮች ጋር ዝርዝር ውይይቶችንም አካሂደናል። እንግዲህ በዚህ ሂደት ውስጥ ያለ ነው ውጭ ጉዳይ ሚኒስትሩ ያልተጣሩ ነገሮች ላይ መደምደሚያ ላይ በመድረሳቸው የኛም መንግስት ተገቢ እንዳልሆነ አጠፋ ምላሽ ከሰጠ በኋላ ፕሬዝዳንት ጆ ባይደን ሴናተር ኮንሰን ወደ ኢትዮጵያ በመላክ ከክቡር ጠቅላይ ሚኒስትሩ ጋራ ከክቡር የውጭ ጉዳይና ምክትል ጠቅላይ ሚኒስትሩ ጋራም ተገናኝተው መክረው ተመልሰዋል። ከተመለሱ በኋላ በውጭ ጉዳይ ኮሚቴ ደረጃ ተገናኝተው የሰጡት ይፋዊ መግለጫ አወንታዊ ይዘት እንዳለው ተገንዝበናል። ይህም በኢትዮጵያ በነበራቸው ቆይታ ላነሷቸው ጥያቄዎች መልካም ምላሾች ማግኘታቸውና ያንን ያው በተግባር መፈጸማቸውን እንደሚከታተሉ የገለጹበት ነው። በአንኛነት ከሰባይ እርዳታ አቅርቦት ሰባይ መብት የማጣራት ጉዳዮች ትብብር ጋር በእነዚህ ዙሪያዎች ተያይዞ ነበር። በዚያ አጋጣሚ ያሁን አስተዳደር ከግጭቱ ጋር ተያይዞ ለተፈናቀሉ ወገኖችም ለገጠመው የእህል አቅርቦት መድኃኒት ቁሳቁስ አቅርቦቶች 52 ሚሊዮን አሜሪካን ዶላር መድበዋል። ይህም በአወንታ የምንመለከተውና የሁለቱ ሀገሮች ግንኙነት ወደ መልካም ሁኔታ እንዲሄድ የመፈለግ ሁኔታ እንዳለ በደንብ ተቋሚ ነው ማለት ነው። ስለዚህ በፊት ከነበረው በዚህ መልክ ጨመር አድርገው ራሱን የቻለ ዲዛስተር አሲስታንስ ሪስፖንስ ቲም በሚል አቋቁመው ድጋፉን ሁሉ የሚሰጥ ቲም አድርገው አደራጅተው መደገፋቸው አጋርነቱን ተፈልጉት የሚያሳይ ነው ማለት ነው። ስለዚህ ይህንን እንግዲህ በአወንታ ነው የተመለከትነው። ሴናተር ኩንስ እዚህ ከተመለሱ በኋላ የሴኔቱ የውጭ ጉዳይ ኮሚቴ በፊት በቀረበው ድራፍት ሬዞሉሽን ላይ ግሪን ሬዞሉሽን ማለት በሴኔት ደረጃና በኮንግረስ ደረጃ እንደ ህግ ሆነው የሚወጡና ለአስተዳደሩ ተልከው አስተዳደሩ ማለትም የስቴት ዲፓርትመንት ወይም ዋይት ሃውስ በመንግስታት ላይ ጫና የሚፈጥርበት ውሳኔ ማለት ነው። እነዚህ አካላት ደግሞ ሀብት ላይ ተጽዕኖ ስለሚያሳርፉ የሚያሳርፉት ተጽዕኖ እንደ ሬዞሉሽኑ አይነት ትልቅ ትርጉም ያለው ነው። ኢትዮጵያ ነጻ ሀገር ነች። እዚህ ባለ የትኛውም አስተዳደር የሚወጣው ነገር በቀጥታ እንዲሁን እንዲያሁን ስለተባለ የሚሆን ነገር አይደለም። ግን የሁለትዮሽ ግንኙነታችን ላይ የራሱ የሆነ ተጽዕኖ የማስተዋጽኦ ስለሚኖረው ከዛ አንጻር በከፍተኛ ኃላፊነት ነው የምንከታተለው። ከዚህ ጋር ተያይዞ ሪዞሉሽኑ በሴኔት የውጭ ጉዳይ ኮሚቴ ደረጃ ሴኔተር ኩንስ ከተመለሱ በኋላ ካገኙት ፊድባክ እንዲሁም በእኛ በኩል ባደረግናቸው መግለጫዎችና ማስረጃዎች በፊት ከቀረበው ቀለል ባለ መልክ በሴኔት የውጭ ጉዳይ ኮሚቴ ደረጃ ጸድቋል ማለት ነው። ቀጥሎ ወደ ሴኔቱ ነው የሚሄደው። ወደ ሴኔቱ እንግዲህ ሲሄድ እንዳይጸድቅ ዳያስፖራ ወገኖቻችን እንደ መራጭ በየሴኔተሩ በየአካባቢያቸው የተመረጡ ሴኔተሮችን 100 ሴኔተሮች አሉ ለነሱ በማስረዳት ይህ ነገር እንዳይጸድቅ የበኩላቸውን እንዲወጡ ካሁን ቀደም በተደጋጋሚ በሰላማዊ ሰልፍም በሌሎች መልክ ገልጸውታል። አሁንም ይህን አጠናክረው እንዲቀጥሉ ጠይቃለሁ። ሌላው በሃውስ ደረጃ ሌላ ሪዞሉሽን ተረቋል። ገና ኢንትሮዲስ አልተደረገም። ስለዚህ ይህንንም ለማስቆም ያላሳለሰ ክትትል ያስፈልጋል ማለት ነው። በኤምባሲያችን በኩል በመንግስታችን በኩል መደረግ ያለበትን በሙሉ በማድረግ ላይ እንገኛለን። አንዳንድ ጊዜ የስራው ባህሪ ሆኖ ዝርዝሮች በሚስጥር የሚያዙ መሆናቸው ከዚህ በላይ ከፈት አድርገን ላንናገር እንችላለን። ግን አስፈላጊ የሆኑትን ያጋራን በጋራ ለመስራትም በእኛ በኩል ዝግጁ መሆናችን በዚህ አጋጣሚ ማረጋገጥ ፈልጋለሁ። በዛሬው ዕለት እየተሰራጨ ያለ የሃውስ የፎሬን ሪሌሽን ኮሚቴ ሰብሳቢ ለስቴት ዲፓርትመንት የተጻፈ ግልጽ ደብዳቤ አለ። ይህም የኢትዮጵያን ሴናተር ኩንስ ከሄዱ በኋላ የመጣውን መሻሻል ወደኋላ የሚመልስና ይህንንም ተገቢ እንዳልሆነ በምላሻችን ገልጸናል። ስለዚህ ይህንንም ጨምሮ ዳያስፖራው ባልተገባ መንገድ የሚደረገውን በነጻ ሀገር ላይ የሚደረገውን ጫና ተገቢ እንዳልሆነ ከመንግስትና ከህዝብ ጎን ቆሞ ከአሁን በፊት ሲያደርግ የነበረውን እንቅስቃሴ ነጻ ሀገራችንን አስጠብቀን የምንቆይበትን እንቅስቃሴ አጠናክሮ እንዲቀጥል በዚህ አጋጣሚ ጥሪ አቀርባለሁ ማለት ነው። በእርግጥ አምባሳደር የዲያስፖራውን ተሳትፎ ጠቀስ አድርገዋል። በተለያዩ የአሜሪካ ግዛቶች የሚገኙ ኢትዮጵያውያን በርካታ ሊባሉ የሚችሉ ሰልፎችን ሲያደርጉ ቆይተዋል። አሁንም ድረስ ይህንን ለዓለም ያሰሙት ድምጻቸው ይህ መልእክት ከተሰማ በኋላ እየታየ ያለ ለውጥ አለ? እንግዲህ ማንኛውም አስተዋጽኦ የራሱ የሆነ ድርሻ አለው። ውጤቱን በቀጣይ መገምገም ይቻላል። ግን
ያው በዲሞክራሲ ስርዓት ውስጥ መራጩ ምን ይላል የሚለው ትልቅ ድርሻ ስላለው በዚህ ነዋሪ የሆኑ ኢትዮጵያውያኖች ያደረጉት አስተዋጽኦ ከፍተኛ አድናቆት የምንመለከተውና አክብሮት የምንሰጠው ነው። በዋሽንግተን ዲሲ፣ በኒውዮርክ፣ በሎስ አንጀለስ፣ በላስ ቬጋስ፣ በሲያትል፣ በሳን ፍራንሲስኮ፣ በዴንቨር፣ በቦስተን ትላንትና ማለት ነው፣ አትላንታ ደግሞ በዛሬው ዕለት፣ ሚኒሶታም በዝግጅት ላይ ናቸው እና በበርካታ የአሜሪካን ግዛቶች ድምጻቸውን ያሰሙ ላሉ ኢትዮጵያውያንና ትውልድ ኢትዮጵያውያን ከፍተኛ የሆነ አክብሮት ያለን መሆኑን ገልጻለሁ። በርካታ ቁጥር ሆነው ደማቅ በሆነ መልክ መንግስት በትግራይ ክልል የወሰደው የህግ ማስከበር እርምጃ እንዲሁም በትግራይና በሌሎች አካባቢዎች ይደረጋ ያለው ሰብአዊ እርዳታና የመልሶ ማቋቋም ተግባራት እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ግንባታን እንደሚደግፉ ነው የገለጹት። ዓለም አቀፍ ድርጅቶችና የሚዲያ ተቋማት በጽንፈኛው የህወሓት ደጋፊዎች የሚሰራጩትን የሐሰት ፕሮፓጋንዳ ከማስተጋባት እንዲቆጠቡም ነው የጠየቁት። የሐሰት መረጃ ስርጭትን በማምከን ለኢትዮጵያ አንድነትና ለሉዓላዊነት መከበር እና ለሰላም አበክሮ እንደሚሰሩ ነው ያስታወቁት። የትግራይ ህዝብ ደግሞ በስሙ መነገድ እንደሌለበትና ተገቢው ሰብአዊ እርዳታና ክብሩ እንዲጠበቅም ጭምር ለዚህም ደግሞ አስፈላጊውን እርዳታ እንደሚያረጋግጡ ነው የገለጹትና የሰልፉ እንድምታ በጣም ትልቅ ነው። ሌላው የአሜሪካ አስተዳደር ነገሮችን በጥሞና እንዲመለከት የሚያደርጉ እንደሆኑም እንገነዘባለን። በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፍጹም አረጋ በጣም አመሰግናለሁ ስለ ጊዜው። እኔም አመሰግናለሁ።